ሰላም ሰላም፣ ውድ ናቲ ነኝ ዩቱብ ቻናል ተከታታዮቼ ናቲ ነኝ። ዛሬ ደግሞ በምርጥ ቪዲዮ ተመልሼ መጥቻለሁ። ብዙዎቻችሁ ጥያቄ ሆነው እንዴት አዳዲስ ቦክስ ኦፊስ ሙቪዎችን እናያለን ነው። ማኒሂ ሲዝን ፋይቭ አንድ ቪዲዮ ለቅቄ ነበር። እሱ በአንድ አንድሮይድ ስልኮች ላይ አይሰራም፣ በኮምፒውተሮች ግን ይሰራል ማለት ነው። አንዳንድ ስልኮች ላይ ነው ግን ይሰራል ግን ቅሬታ ስላለ ነው። ዛሬ ደግሞ በምርጥ ቪዲዮ ተመልሼ መጥቻለሁ። እንዴት አዳዲስ ወጡ ቦክስ ኦፊስ ሙቪዎችን በነጻ ማለት ነው እንዴት እንደምታይ ነው ማሳያችሁ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። አሁን ወደ ቪዲዮ የአፕሊኬሽኑ ሊንክ ዲስክሪፕሽን ላይ ላላችሁ፣ ዲስክሪፕሽን ለማታውቁ ላሳያችሁ። እንደምታይ እስኪ አንዱን ልክፈተው ና እንደምታዩት ይቺን የቀስት ምልክቷን አንዴ ትነኩታላችሁ። ከዛ በኋላ እንደምታዩት እዚህ ጋር ዲስክሪፕሽን ማለት እዚህ ነው ማለት ነው። ዲስክሪፕሽን ማለት እንደዚህ ነው፣ እዚህ ጋር ነው። እኔ ደግሞ አፑን አውርዱ ብዬ አፕ ሊንክ ብዬ እጽፍላችኋለሁ ማለት ነው። ይመቻችሁ። አሁን ወደ ቪዲዮ አፕሊኬሽኑ ፍሊክሶይድ ይባላል። በጣም ምርጥ ነው። የ2021 ነው። ለምታት ፍሊክሶይድ ስትከፍቱት በጣም ስሞል ሜጋባይት ናት፣ 28 ሜጋባይት ናት። ስትከፍቱት በትንሽ ኢንተርኔት ኮኔክሽን ነው፣ በቃ ብዙ ሙቪዎችን ነው የሚያመጣላችሁ። ለምታት ያለምንም ቪፒኤንም መጠቀም ትችላላችሁ። ቪፒኤን ኮኔክተር ካደረጋችሁ ደግሞ ምርጥ ነው። ለምታት ከፍቶልኛል በነጻ። እንደምታዩት ዋው! እንደምታዩት አዳዲስ ምርጥ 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 የቦክስ ኦፊስ ሙቪ ናቸው። እንደምታዩት አሁን ብዙ ፊቸሮችን ለማየት ማለት የህንድም አለ እዚህ ጋር ከፈለጋችሁ፣ ማኒሂስትም አለ። አሁን እኔ አንድ እቺ የሶስት ሰረዟን ይበርታ ቅርታ እንደምታዩት እቺ የሶስት ሰርዞን ትነኩታላችሁ። ቅርታ ላሳያችሁ። እንደምታዩት እቺን ሶስት ሰርዞን ማለት ነው ትነኩታላችሁ። እቺን ሶስት ሰርዞን ትነኩታላችሁ። ስትነኩት ይወርሳ ስትነኩት እንደምታዩት ሙቪስ እና ቲቪ ሾው ብሎ ነው የሚያመጣላችሁ። አሁን ይሄ ቲቪ ሾው ሆኖ ነው። እዚህ ጋር ሙቪስ አድርጌ ላሳያችሁ። እንደምታዩት በትንሽ ኢንተርኔት ኮኔክሽን ነው የሚጠብቀው። እንደምታዩት ሎድ እያደረገልኝ ነው፣ ትንሽ እጠብቀዋለሁ ማለት ነው። እንደምታዩት እየከፈተልኝ ነው በነጻ። እዚህ ጋር ደግሞ ፊልሙ የተመረተበት አመተ ምህረት ነው የሚያሳያችሁ። እዚህ ጋር እንደምታዩት 2019 አይስ ፎል የሚለው እዚህ ጋር ሚራክለስ የሚለው ብዙ ናቸው። እንደምታዩት እስኪ አንዱን ከፍቼ ላሳያችሁ። እዚህ ጋር ኖበዲ በጣም ምርጥ ምርጥ ፊልም ነው። እዚህ ጋር ዘ ክሩስ ኒው ኤጅ አዲሱም 2020 ነው። እዚህ ጋር አንዱን ከፍቼ ላሳያችሁ። እስኪ እንደምታዩት እስኪ አንዱን ከፍቼ ላሳያችሁ። ከዛ በኋላ አንዱን እመጥለታለሁ ማለት ነው። እስኪ አንዱን ልምረጥለት። እስኪ እዚህ ጋር ብላክ ብዙ ናቸው። እስኪ ጥሩ የሚመስለኝ ልምረጠው። ኦቨርቪው ሉሲፈር የሚለው ምንድን ነው? እስኪ አይ ቲንክ ለብነት ዘ ፍላሽ የሚለውን እከፍተዋለሁ። ከዛ ፕሌይ ትሬልን የሚለውን ትነኩታላችሁ። ድምታት ይከፍትላችኋል። ቅርታ አንድ ነገር ተሳሳቼ ነው። እዚህ ጋር ፕሌይ ትሬለር አይደለም፣ ትሬለር ማስታወቂያ ነው፣ ረስቼ ነው። እዚህ ጋር ይሄ ሲዝን አለው እንደ ማኒሂስት ማለት ነው። ሲዝን አለው ስለሆነ እዚህ ጋር ሲዝን የምትለዋን እያያችሁ ነው። አይ ቲንክ እያያችሁ ነው። ሲዝን የሚለውን ትነኩታላችሁ።
ከዛ በኋላ እንደምታይ ዘ ፍላሽ ሲዝን 1 ሲዝን 2 ሲዝን 3 አፕ ቱ ሲዝን 8 አለው። እስኪ ሲዝን 1ን ከፍቼ እንደምታይ እንደዚህ ነው የሚመጣላችሁ። እዚህ ጋር ዙም ፕሌው ምናምን እዚህ ጋር መምረጥ ትችላላችሁ። እኔ ይሄ ይሻለኛል። ከዛ ይቺን ይቅርታ እየታያቸው አይደለም። እንደምታዩት ይቺን የፕሌይ በተን እቺን ትነኩታላችሁ። እንደምታዩት እንደዚህ ነው የሚመጣላችሁ። እዚህ ጋር ኳሊቲ መብረጥ ትችላላችሁ። ኢንተርኔታችሁ በጣም ፈጣን ከሆነ አንዱን ትመርጡታላችሁ። አሁን እኔ 480 ሜጋፒክስልን ላድርገውና ዘም እንደምታዩት እዚህ ጋር ፕሌይ የሚላለ እናንተ ፕሌየር ካላችሁ ኤችዲ ፕሌየር ካላችሁ ፕሌየር ዊዝ በማድረግ እዚህ ጋር ስልካችሁ ውስጥ ያለውን ፕሌየር ያማርጣችኋል። እኔ ደብንታት እየከፈተልኝ ነው በቀላሉ። ኢንተርኔት የቀርፋፋ ስለሆነ ነው። ኢንተርኔታችሁ ትንሽ ፈጣን ከሆነ ትንሽ እኔ ብዙ ሰዎች እየተጠቀሙ ስላለበት ነው። ትንሽ ፈጣን ከሆነ አንድ ሜጋባይት ፐርሰከንድ ያጫውታል በሙሉ ማለት ነው። እዚህ ጋር ኳድ ኢንተርኔታችሁ ደግሞ ፈጣን ከሆነ እንደምታዩት እዚህ ጋር እንደዚህ ኳሊቲ ይቅርታ ዙም ቪዲዮ ማሳለፍ ትችላላችሁ። እንደዚህ ማድረግ ትችላላችሁ። የኔ ኢንተርኔት ቀርፋፋ ስለሆነ ነው። እናንተ አልሰራም ካላችሁ ንገሩኝ፣ አስተካክላለሁ። ሌላ ካለ ግን ይሰራ 100% እርግጠኛ ነኝ፣ እተማመንበታለሁ። እያየው ነበር ዛሬ ጧት ራሱ። ሰብስክራይብ ማድረግ እንዳትረሱ። ቲክቶካችንም ስሙ ናቲቲዩብ 264 ይሰኛል። እሱንም ፎሎ ማድረግ እንዳትረሱ። ቻው ቻው።